ከአራት ሀገራት ማለትም ከናይጄሪያ፣ ከጋና፣ ከኮትዲቮርና ከኢትዮጵያ በተውጣጡ ተወዳዳሪዎች ተጀምሮ ለ11 ሳምንታት የዘለቀው እላስጨራሹ የማልታ ቬተር ውድድር በመጨረሻው ሳምንት ባስተናገደው ፈታኝ ፉክክር ኢትዮጵያዊው ከአርያም አሸናፊ ሆኖ አጠናቋል። ከአርያም ይህንኑ የማልታ ቬተር ውድድር በማሸነፉም 20,000 የአሜሪካ ዶላር አሸንፎ ወደ አገሩ ተመልሷል። ከያንዳንዱ አገራት ሁለት ሁለት ተጫዋቾችን ማለትም ከኢትዮጵያ ከአርያምና አላዛርን፣ ከኮትዲቮር ሮሳሊና ጁኤልን፣ ከናይጄሪያ ኢቫንስና ቺዲራን፣ ከጋና ኦሊቨርና ማርሻልን ለመጨረሻው ዙር ያሳለፈው ይህ የማልታ ቬተር ውድድር በመጨረሻም በኢትዮጵያዊው በከአርያም ድል ነሽነት ተጠናቋል። ከአርያም አሸናፊ በመሆኑ ስለተሰማው ስሜት ያደረገውን ንግግርና የሽልማት ስነ ስርዓቱን ባጭሩ እንድትከታተሉ ጋበዝን። ልክ ጠዋት ላይ እንደተነሳን ሙዚቃ ምናምን ነገር ሰማን እና ጋኖዎቹ ላይ በድስት ምናምን ብቻ ሙዚቃ የጥሮት ነው እና እኛ መጀመሪያ ስንሄድ ያው ብዙ ኤክስፔክቴሽን ኖሮ ማን ያለ ስንወጣ ስናያቸው አስሩ የሰማይ ስባሪ ነው የሚያካክሉት። በጣም ትላልቆች ናቸው። ፊዚካሊ ፊት ሳይሆን ኤክስትሪምሊ ሴቶቹ ግን የተልቃገዛበቃ ሁላቸው ይላል ከተሳተፉ ይላል አስር ቀን ናይጄሪያ ላይ ሄደን በቃ ኢንጆይ አድርገን እንመጣለን ነበር። ሊትራሊ ዛት ዋዝ ዘ ፕላን። ከዛ ያው ሲባል ሲባል ቀን ሲገፋ ጊዜ ለእነሱም ለእኛም ወር ለስ ፌር የሆነ ኮምፒቲሽን ነበረው እና እኛም ያው እያለፍም እያለ አክቹዋሊ እኔ እያለፍም ማለት አልችልም ቦተም ፋይቭ ውስጥ ነበርኩኝ እና ፌቭ የራሷን ስፓት ነው ለእኔ ሰጠችኝ እና ቶፕ 3 ተብሎ እኔ ኢቫንስ እና አይ ቲንክ ማርሻል ነበር ሳይና አሌውና እኔ ነበር እንትን የነበረና በቃ አላዛር አራተኛው ሰው ይሆናል ብዬ አይ ዋዝ ቬሪ ሆፕፉል እና አሁን ቪዲዮ ያሱ እንትን ያልኩ ነበር እየቋጠርኩኝ ነበር እና ኤኒዌይስ ብቻ እንዲሁም አራተኛ ተብሎ የነበረው ልጅ ሁላችን የሚፈጥን ሰዓት የነበረ ነው አይ ቲንክ ዋትኤቨር ነው መሰለኝ እና ያው ኮምፒቲሽን ስለሆነ ሰው እየቀነሰ ነው። ውድድር ውድድር ነው። አሸናፊና ተሸናፊ በደንብ መለየት ያለበት ቦታ ላይ ያ እንጂ ያው ሁላችንም አክቹዋሊ እየተረዳዳን እኮ ነበረ። የስቴክ ፋይቱ ላይ ሞስት ኦፍ አስ ከሚወስ ነገር እየተረዳዳን ነበር። ትንሽ ቢገራገር ግር ብሎ ስለነበር የዛ ጊዜ ብቻ በግሩፕ እያለፍን ሄደን ያው እየተቀነሰ ሄደን የአሜሪካን ዶላር